አራት ሁለት ሶስት አንድ አንድ አንተ በፍጥነት ወዳን አፈክፉ ለተደራጀ ኃይል ካጠቃላይ ከክልሉ ከወጁ ከአማራ ክልል ከወክላከ ያለው ተደራጀ ኃይል እየመጣ ነው። ፈርጥጡ ያለ ወዳና ቶሎ በል ሙድ ነው መተቀጣጠረው ተቀጣጥሮናል ይላል እንደው ለከረብ ላለበታ ለኢትዮጵያ በሙሉ ተቀጣጥረ አልነበረ እንደ በፍጥነት አባረርን እንጂ አጠጥለው አፈክፉ እኮ ነው ማለት ትዛዝ አተቀበሉን እንደ ፈርጥጡ ሳትደፈጠጡ ቶሎ በል ሎቀር በመረጃ ደርሰናል። አራት ሁለት አንድ አንድ ቶሎ በል ፈርጥጡ ለየጠላ ቤቱ እያበሻችሁ ግድ ነው መጠለት ቶሎ በል ፈርጥጡ። አሁን አፈክፉ ለክፉም ለደጉም ቅርብ መረጃ አግኝተናል። በሙሉ በቁጥጥር ስር ሊያውሉት ነው። አገሩ መልሶ ሊመጡ ነው እየተባለ ነው። እስከ መቀለ ራሱ ቶሎ በል ፈርጥጡ። ለማንኛውም መከላከያ በተደራጀ ሁኔታ ጠቅሎ ሊመጣ ነው። ነግራቸዋለሁ። ቶሎ በል ፈርጥጡ። ዋ ለዚህ ለፖለቲካ ጉዳይ ነው። ለእናንተ የምታውቁት ነገር አይደለም። ሌላ ፖለቲካ ጉዳይ አለ። ተረጋግና ለእናንተ ወደኋላ ፈርጥጡ። ሚሊሻ ልዩ አይል በሙሉ ተደራጅተው መታለኩ ነው ምላቸው። አትሰሙም እንዴ? በፍጥነት በጣም ጥሩ በቃ ለአለቆች ለወጣችሁ በሙሉ እንድታስተላልፍ ቶሎ በል ፈርጥጡ። ሳትደፈጠጡ ተቆጣጥረናል ይሉኛል እንዴ? ምን ትቆጣጥራለህ? ለመቆጣጠርማ በሙሉ አገሩ ተቆጣጥረናል ነበር እንዴ? በአንዴ አስፈረጥጠን እንጂ ቶሎ በሉ